ሶራ ማስተዋቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት። ኢትዮጵያ ትቅደም እውነት ነው ኢትዮጵያ ትቀድማለች ኢትዮጵያ ከብሄርም ከሃይማኖትም በላይ ነች አይደል አገር ስትኖር ነው በብሄር የሚባለው በሃይማኖት ሃይማኖተኛ ነኝ የሚለው የሚኖረው ሀገር ሲኖር ነው አይደል ስለዚህ ተነሳ ተራመድ ክንድህን አበርታ ለሀገር ብልጽግና ለወገን መከታ ሀሁ ኢትዮጵያ ትቅደም ይላል በተለይ ደግሞ ቀደም ሲል በቀድሞ ስርዓት በደርግ ጊዜ የነበሩ ሙዚቃዎችን በብዛት ስናያቸው ሀገራዊ ይዘት ያላቸው ይሄ ለልማት የሚያነሳሱ ሀገራዊ ለሆኑ ጉዳዮች ላይ ስሜት ቀስቃሽ መልእክት ነበራቸው። ዛሬ ላይ ግን ጥያቄ አለን። እውነት ለመናገር ዛሬ ላይ አብዛኛው የሚሰሩ ሙዚቃዎችን ስናይ ባንደር እንኳን ማለት ባንዘልቅ እንኳን አብረን እንደርሚሉ ሙዚቃዎችን እየሰማን ያለንበት ጊዜ ላይ ነው ያለነው። ኢትዮጵያዊ ስብዕናችን የቀድሞ ጨዋነታችን መንፈሳዊ ነን ይያልን ምን ኮፈሰው ነገር ሁሉ የትገባ ጥያቄያችን ነው። እውነት ነው። ዶክተር ምን ትላለ በዚህ ጉዳይ? እንግዲህ የሀገራችን ተቀላይ አባቶቻችንን እናቶቻችንን ታሪክ በምናይበት በምንሰማበት ጊዜ ሁሉ ነገራቸው ከአግራዊ እንድምታ ያለው ነው። ስለዚህ በስነጽሁፉም ይሁን በኪነጥበቡም በአጠቃላይ በባህሉም ረገድ የአንድነትንና አብሮ የመኖር ኢትዮጵያዊነትን የጋራ ሴታቸውን የሚያጠናክሩ ናቸው። ሁሉም ነገር ስንመለከተው ማለት ነው። ትውፊቱ፣ ባህሉም፣ አጠቃላይ ኪነ ጥበቡ ሁሉ በአገር አንድነት ላይ ነው እና በዛን ጊዜ እኔ ትልቁ ለዚህ ያበቃቸው ነገር ነው ብዬ የማምነው ይሄ የብሔርና የጎሳ ክፍፍል የሚታይበትና የሚሰማበት ዘመን አይደለም የነሱ ዘመን። ስለዚህ የሚወለደውም ትውልድ የቀጠለውም ትውልድ የሚያየውና የሚሰማው ይሄንን የአባቶቻችንን የአያቶቻችንን የእናቶቻችንን ባህልና አጠቃላይ የአንድነት እሴት ነው የሚሰማው። የትምህርት ስርዓቱም ራሱ ያንን ነው የሚያጠናክረው። በዛን ጊዜ ያለው ብዙዎቻችን አልደረስንበት ሊሆን ይችላል። በቃ የስነ ምግባር የትምህርቱ ራሱ ከመንፈሳዊነት ይዘት ያለው ነው እና ሰብእናን የሚገነባ አይነት ትምህርት ነው ራሱ በዛን ጊዜ የነበረው እና ሶሳይቲውም የትምህርት ስርዓቱም ይህንን የጋራ ሴት የሚገነባ አይነት ነው የነበረው እና ቀስ እያለ እንግዲህ አዲሱ ትውልድ ይሄ ዓለማዊ የሆነው ነገርም እየተቀላቀለ ሲመጣ ትንሽ መደበላለቅ መጣ ማለት ነው። እውነት ነው። ስለዚህ እየተቀላቀለ ሲመጣ ይሄንን ደግሞ በደንብ የሚቀርጽ ጠንካራ የትምህርት ስርዓት ባልነበረበት ሁኔታ ሲሆን ይሄ የተቀላቀለው ነገር ያደገም የሚመጣበት ነገር ነው። የትምህርት ስርዓቱም ይሄንን ነገር በደንብ ስራይ ብሎ የሚገራበት ሁኔታ እርሶ መምህር ስለነበሩ ያልነበረበት ሁኔታ ስለሆነ እንመለስበታለን። ለዛ ነው ምን ነው ቀጥታ ወደ ጉዳዩ ገባሽ ለምትሉን አድማጮቻችን ሰላምታውን አረሳንም።
ያው ቀጥታ ጉዳያችን በለጠና ሐሳቡ ይዞን ስለሄደ ነው። ሰላም ሰላም፣ እንደምን አምሽታችኋል? እንደምን ሰንብታችኋል? እንኳን በሰላም አገናኘን። ቀናችሁ የተባረከ ይሁን፣ ምሽታችሁም በተለይ ደግሞ ቀናችሁ የተባረከ ይሁን ምለው በሰሜን አሜሪካና በአውሮፓ ሀገራት ላይ ሆናችሁ ፕሮግራማችንን በቀጥታ በ 166793942 ላይ ለምትከታተሉ ነው። በዌብሳይታችን ላይም awashfm90.7 ስፔስ የለውም awashfm90.7 ላይ ልታገኙን ትችላላችሁ። አዲስ አበባና ከአዲስ አበባ ውጪ በመላው አዳማ አካባቢም እንደውም በቀደም አንድ ሐሳብ እየመጣልኝ ነበር። ያነሳችኋቸው ሐሳቦች ላይ ጥሩ እይታ ነው ያላችሁ ብለው ያደረሱን አድማጮች ነበሩ። በተንቀሳቃሽ ስልካችን ፕሮግራማችን ረከቦት ነው። ረከቦት ዘውትር ሐሙስ ምሽት ከአንድ ሰዓት እስከ 2 ሰዓት፣ ሰኞ ደግሞ ከ10 እስከ 11 ወደ እናንተ የሚደርስ በሀገራዊ ጉዳይ ላይ ትኩረት ያደረገ ማህበራዊ ጉዳዮቻችን፣ ሀገራዊ ጉዳዮቻችን፣ ወቅታዊ ሐሳቦችን ያነሳል ወደ እናንተ የምናንሸራሽርበት ነው። የዛሬ የክብር አምባሳደራችን ደግሞ ዶክተር መሰረት ጀማነህ ይባላሉ። ቀደም ሲል ረጅም አመታት በመምህርነት አገልግለዋል። ከዛም ውጪ ደግሞ የታሪክ ጸሐፊም ናቸው። እኔ ደፍሬ የታሪክ ጸሐፊ ያልኩበት ምክንያት የመጀመሪያ መጽሐፋቸው አንጾኪያና ገምዛ ከየት ወዴት የሚል ነው። ሁለተኛው መጽሐፋቸው ደግሞ ሸዋ አንጾኪያና ገምዛ የሚል ነው። ይሄ መጽሐፍ ሲታይ እንትን ይመስላል አይደለ? ሸዋ ላይ ትኩረት ያደረገ መጽሐፍ ይመስላል እንጂ እኔ በግሌ ብዙ ትምህርት ያገኘሁበት ራሴንም የፈተሽኩበት መጽሐፍ ነው እውነት ለመናገርና የነዚህ መጽሐፍ ጸሐፊዎች ናቸው። የጋበዝንበት ምክንያት ደግሞ ሀገራችን አሁን ያለችበትን ሁኔታ እናያለን። የኢትዮጵያ ታሪክ ደግሞ ብዙ ጊዜ ሲዘበራረቅ ጸሐፊዎች በራሳቸው መንገድ እንደፈለጉ ሲተረጉሙት፣ ሃይማኖተኛ ጸሐፊዎችም ወይም ደግሞ እነዚህ ትእዛዝ ጸሐፊ የሚባሉትም እንደፈለጉ በራሳቸው መንገድ እየወሰዱ እነሱ በተመቻቸው መልኩ ነበረ ሲጽፉ የነበረው። ከነዛ ሀሳቦች ጋር የተያዙ ብዙ ሀሳቦችን ልናነሳ ነው። ይህ ሀሳብ ደግሞ ዶክተር መሰረት ጀማነህን ስለሚመለከት ለዛ ነው የረከቦት አምባሳደር አድርገን የጋበዝ ነው። ከሩቅ ቦታ ነው የመጡት። ፕሮግራሙን አክብረው አድማጮችን አክብረው ስለመጡ ከልብ አመሰግናለሁ። እኔም አመሰግናለሁ ስለጋበዛችሁኝ፣ ከእናንተ ጋር ቆይታ እንዲኖረኝ ስላደረጋችሁ ከልቤ አመሰግናለሁ። እንደው የመጀመሪያ ሀሳቤ ቅድምም የመደበላለቅ ነገር እያሉ ነበረ፣ መምህር ስለነበሩም የቀድሞ ፓርላማም ስለነበሩ ያውቁታልና፣ እንደው አሁን በእርሶ ጊዜ የነበረው ፓርላማ፣ ከዛ መሀል ላይ የነበረው ፓርላማ ና አሁን ያለው ፓርላማ ምን ይመስላል? እንደ ማሟሟቂያ ከሱ ብንጀምር ጥሩ ነው። እንግዲህ የኢትዮጵያ ፓርላማ ታሪክ እኔም ያልደረስኩበት ቀደም ብሎ የነበረ ታሪክ አለው። በንጉሱ ጊዜ የነበረውን ፓርላማ ነው። ቀደም ረጅም እድሜ ያለው ነው የኢትዮጵያ ፓርላማ። ስለዚህ በዛን ጊዜ የነበረው ፓርላማ እንግዲህ ያው በህገ መንግስቱም በኢትዮጵያ ህገ መንግስት የመጀመሪያው የተወሰነ ነው የፓርላማው አጠቃላይ ማንደቱም ስራውም በዛ ህገ መንግስት የተወሰነ ነው የሚሆነው። እና ግን የተጀመረበት ታሪካዊ ሁኔታ በጣም ሊደነቅ የሚገባው ነገር ነው። ለረጅም ዘመን ፓርላማ የሚባል ታሪክ የለም በኢትዮጵያ ውስጥና ከንጉሱ ጀምሮ ነው በ1931 ዓ.ም በእኛ አቆጣጠርም በ1926-28 አካባቢ ነው እንትን ያለው። ና እሱ ያው የፓርላማ አባላቱም በቁጥራቸውም ብዙ አይደሉም። የሚመረጡበት ሁኔታም ደግሞ ከአጠቃላይ ከስርዓቱ ጋር የሚያያዝ እንትን ነው ያለው። ና የምርጫው ሁኔታም በዛ በማህበረሰቡ ውስጥ ከዚህ የመሬት ከበርቲው ስርዓት በነበረበት ሁኔታ ከዛ በመንግስትም የሚታወቁት ሰዎች ወደ ምርጫ የሚመጡበት ሁኔታ ነው ያለው እና በዛ ሁኔታ ቁጥሩም አነስተኛ ነው። ተወክለው የሚመጡበት የህዝብ እንደራሴ ሆኖ የሚመጡበት ሁኔታ ነው ያለው እና ብዙ ጊዜ በቋሚነትም ሳይሆን እየተመላለሱ የሚያገለግሉበት ሁኔታ ነው ያለው እና አጠቃላይ ዝርዝር እንትኑ ብዙ ወሳኝ የሆነ ድርሻ አላቸው ለማለት ያስደፍራል። ግን
እንደ መዋቅር የፓርላማ መዋቅር የነበረበት ዘመን ከጥንት ጀምሮ ነው ማለት ነው። ፍርአታቸውስ አሁን የፓርላማ አባላት ፍርአታቸው ለህዝብ ያላቸው አክብሮት ምን ይመስላል? ምክንያቱም ዛሬ ላይ ያያያናቸው ያሉ ፓርላማ ተብለው በህዝብ ተመርጠው የገቡ ህዝብን ሲሳደቡ ምን አይበት አጋጣሚ አለ? ከፓርላማ ከአንድ ፓርላማ አባል የማይጠገብ ማለት የማይጠበቁ ቃላቶችን ሲናገሩ እንሰማለን። ተግቤ ስለገባው ነው። ምችግሬ ነው። የመጀመሪያውን ነው የነገርኩሽ። ያ ብዙ እንደ ኤስታብሊሽመንት ወይም ደግሞ እንደ የፓርላማ ታሪክ አጀማመር ያለፈውን በነገስታቱ ጊዜ የነበረውን ያነሳውልሽ። ቀጥሎ የመጣው የደርግ በደርግ ስርዓት የነበረው ደግሞ ብሔራዊ ሸንጎ እየተባለ የሚጠራው ነው። ይሄ ብሔራዊ ሸንጎ ደግሞ በዚሁ መልካም። እስቲ አንድ አድማጭ መስመር ላይ ይገኛል። ሄሎ ሄሎ፣ ጤና ይስጥልኝ። ናብሮ ይስጥልን፣ እንዴት አመሻችሁ? እግዚአብሔር ይመስገን። ማን ልበል? በለጠ እባላለሁ፣ ኮረታ። በለጠ ኮረታ፣ እሺ። ፕሮግራማችንን እየሰማህ ነው? ናው እያዳመጥኩ ነበርና። ምንድን ነው ሀሳብህ ወይም ደግሞ ጥያቄህ? አዎ፣ አሁንም በጨረፍታ እያዳመጥኩ ነበረ። እንግዲህ በፓርላማ ላይ በተለይም በህዝብ ተወካዮች ምክር በተወካዮች ላይ እንትኖችን ለማንሳት ነበር እና ፊት የነበረውን እያነሳችሁ እናንተም እያያችሁ ነው። ከሱ ላይ ማለት ከንጉሱ ዘመን ጀምራችሁ አሁንም የደርግን እየነካካችሁ ነበር እና እንደሚታወቀው በፊት የሚቀመጡት የህዝብ ተወካዮች ምክር ቤት ፓርላማ ላይ የሚሆኑት የህዝብን ጥያቄ አንስቶ በመከራከር ምላሽ በማሰጠት ያን ያክል ነው ብዬ አላስብም እና አሁን በቆየንበት በዚህ በ27 ዓመት ወይም በ30 ዓመት ይህ ነገር ሲኮሆን አይታይም። እንደሚታወቀው እንገባለን እንሰራለን ይባላል። በኋላ ከገቡ ወዲያ ወንበሩን ካገኙት በኋላ ምን እንደሚያደነዝዛቸው አይታወቅም። ወይም በእነሱ ስር ገብተው የህዝብን ጥያቄ ከማስመለስ ይልቅ ስለ እነሱ ነው ህዝብን ማሳቀቅና ህዝብን ማቁሰል ነው የተያያዙት እና ከመብጡ በኋላ ይህ ምላሽ አገኛን ተብሎ ታውቆ ነበር እና እንደሚታወቀው ማንኛውም ማህበረሰብ የራሱ የሆነ ጥያቄ አለው፣ የራሱ የሆነ ምላሽ ይፈልጋል እና ይሄ ነገር ደግሞ የሆነኛን ለእኔ ወግኖ የምፈልጋቸውን ነገር ያስመልስልኛል ያለውን ነገር መርጦ ሰዷል እና እንደሚታወቀው በዚህ ምርጫ ሁሉም ለእኔ ይሆናል ጥያቄዎችን ይመልስልኛል ያለውን አካል መርጠናል። ስንመርጥ ብዙ ጥያቄዎች ነበሩብን። እንደኛ እንደ አካባቢ በጣም በርከት ያሉ ጥያቄዎች አሉን እና እነዚህ ይመለሳሉ፣ እነዚህ ምላሽ ያገኛሉ፣ ማህበረሰባችን ተጠቃሚ ይሆናል ብለን ጠብቀን ነበር እና ከለውጡ በኋላም ያው ነገር እየተንጸባረቀ አይመጣም ከአንዳንዶች ውጭ እና እንዲሁ እኔ ጥያቄ አለኝ። ምን መሰላችሁ? ፓርላማ ውስጥ መግባት መቀመጫ ይዞ ለመዋል ነው ወይስ የህዝብን ጥያቄ ለመመለስ ነው ወይ? ለምንድን ነው ከገቡ በኋላ ምላሽ የማይሰጡት? ወይስ ከዛው ውስጥ ባለው ኃይል ተጽዕኖ ይደረግባቸዋል ወይ የሚለውን ጥያቄ ለመጠየቅ ፈልጌ ነው። አመሰግናለሁ። በለጠ ክብረት ይስጥልኝ። እሺ፣ ሰላም። እሺ፣ በጣም አመሰግናለሁ። ስልክህን ለቴክኒሻኑ ስጥልን። እሺ፣ አትዝጋው። እሺ፣ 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 እሺ። ስልኩን ለቴክኒሻኑ ይሰጥልናል፣ እኛም ደውለን እናወራዋለን። ፕሮግራማችን ረከቦት ነው። ከሀገር በሀገር ለሀገር በሚሰራው አዋሽ ኤፍኤም 90.7 ላይ እየተደመጥን ነው። የዛሬው ክብር አምባሳደራችን ደግሞ ዶክተር መሰረት ጀማነህ ናቸው፣ ደራሲ ናቸው። ከዛ ውጭ ደግሞ በኢትዮጵያ ታሪክ ላይ ትኩረት ያደረገ መጽሐፍ፣ በተለይ ደግሞ ሸዋ አንጾኪያ ገምዛ ብዙ የኢትዮጵያ ታሪኮችን ያየሁበት በራሴ የተማርኩበት ነው። ይህንን ያልኩበት ምክንያት ዶክተር፣ ፕሮሞሽን አይደለም እውነት ስለሆነ ነው። ከላይ ሽፋኑን ሳየው ሰሜን ሸዋ ላይ ብቻ ትኩረት ያደረገ መጽሐፍ መስሎ ነበረ። የቅድሙንም ሀሳብ አልረሳሁትም እና ልክ ወደ ውስጥ ስገባ ግን አሁን እነዚህን ያነሳናቸውን ሀሳቦች እንድናነሳ ጭሮብኛል እና እሳቸው ናቸው የዛሬ ክብረ እንግዳ። ቅድም ካቋረጥ ነው ሀሳብ እንነሳ ከፓርላማው ጋር በተያያዘ አሁንም በተለይ ከስነ ምግባር አንጻር አድማጫችንም ያለው ነገር አለ። እርግጥ ነው የብዙዎችም ጥያቄ ነው፣ ገብቶ መቀመጫ ለመያዝ ነው ወይስ ደግሞ በትክክል የመረጠውን ህዝብ ለማገልገል ነው? በዛውም አያይዘው እርሶስ ፓርላማ ውስጥ በነበሩበት ጊዜ በአስተዳደር ላይ ሸዋ አካባቢ ረጅም ጊዜ እንዳገለገሉ አውቃለሁ እና ምን ያክል ሚኔን ተውጥቻለሁ ብለው ያስባሉ? አመሰግናለሁ ለጠያቂውም በጣም አመስጋናለኝ።
እመጣበታለሁኝ። ከመጀመሪያው ከጀመርኩት የፓርላማ ታሪክ ልቀጥልና የኃይለሥላሴ የፓርላማ ዘመን በዛ መልኩ በመጠኑ እንትን አድርጌያለሁ። ከዛ በደርግ ዘመን የነበረው የፓርላማ ቅርጽ ያለው ትክክለኛ ፓርላማ አይደለም፣ ግን የብሔራዊ ሸንጎ ተብሎ በየወረዳው የተወከሉ ሰው የተመረጡ ሰዎች የሚመጡበት በየሶስት ወር ወይም በተወሰነ ጊዜ መጥተው አጠቃላይ ስብሰባ አድርገው ውሳኔዎችን ወስነው የሚሄዱበት ነው እና እሱም እንደ ፓርላማ አይተ ነው ልናልፍ እንችላለን ማለት ነው። ትክክለኛ ግን በፓርላማ ስርዓት የተዋቀረ ወይም ደግሞ ምርጫ የተካሄደበት አይነት አይደለም። እሱ ቀጥሎ የመጣው እንግዲህ በኢህአዴግ ዘመን ያለው የፓርላማ ሁኔታ ነው። ይሄ አሁን እኔም ያለሁበት የፓርላማ ዘመን ነው እና ያው እዚህ ላይ ባተኩር የተሻለ ይሆናል በጠቅላላው። እና እንግዲህ ጠያቂውም እንዳሉት የፓርላማ በህዝብ ተመርጦ ወደ ፓርላማ የገባ የህዝብ ተወካይ የህዝቡን ጥያቄ ለመመለስ ወይም ደግሞ ለህዝቡ ጥያቄ ወኪል ሆኖ ለመጠየቅ እንዲፈጸምም መስራት ያለበትን ስራ እንዲሰራ ነው እንጂ ፓርላማ ገብቶ እንዲቀመጥ አይደለም የተመረጠው ሰው። ህዝቡም ደግሞ ሄዶ እኔን ወክሎ የኔን ችግር ይፈታል ብሎ ነው የሚመርጠውና ስለዚህ የተመራጩና የህዝቡ ጥያቄ አንድ ነው ብዬ ነው የምወስደው። እዚህም የሚመጣ ተመራጭ ህዝብ መርጦት ነው አደራ አለበት የህዝብ ጥያቄዎች መመለስ አለባቸው ብሎ የሚያስብ ነው እንጂ ዝም ብሎ መጥቶ እዚህ ተቀምጦ ጊዜ ለማሳለፍ አይደለም። ነገር ግን እኔ ማተኮር የምፈልገው የመንግስት የአወቃቀር ሁኔታ እና በህገ መንግስቱም የተሰጠው ሚና ነው ሁሉን ነገር የሚወስነው እና በተለይ የሶስቱ የመንግስት አካላት ተለያይተው መደራጀት አለባቸው። በህገ መንግስቱ የሚሰጣቸውን ተልእኮ ብቻ እንዲወጡ ነጻ ሆነው በየአስፈጻሚው አካል አለ፣ የህዝብ ተወካይ ህግ አውጪው ፓርላማ አለ፣ እንደገና ደግሞ የፍርድ ቤት አለ ማለት ነው። እነዚህ ሶስቱ የመንግስት አካላት በደንብ መደራጀት አለባቸው ማለት ነው። ሶስቱም አካላት ነጻ ሆነው አንዱ አንዱን ቼክ ኤንድ ባላንስ የሚባል የመንግስት ስርዓት አለ። ዴሞክራሲያዊ የሆነውን ስርዓት በምናይበት ጊዜ እነዚህ ሶስቱ የመንግስት አካላት አንዱ አንዱን ቼክ እያደረገ የህዝቡን ትክክለኛ ጥያቄ የመመለስ ኃላፊነት አለባቸው ማለት ነው። ፓርላማ ህግ ያወጣል፣ ያ ህግ ደግሞ አስፈጻሚ ይፈጽማል። ፍትህ ተጓደለብኝ የሚል ዜጋ ደግሞ በፍርድ ቤት ቀርቦ ነጻ የሆነ ፍርድ ቤት ጉዳዩን ፍትህ ሊሰጥ ይገባል ማለት ነው። ያ የወጣ ህግ ፍርድ ቤት ላይ ይተገበራል ማለት ነው። ስለዚህ ፍርድ ቤት ይተረጉማል ህጉን፣ አስፈጻሚው አካል ደግሞ ይፈጽማል፣ ፓርላማ ደግሞ ህጉን ያወጣል ማለት ነው። ፓርላማ ህግ ከማውጣትም ባለፈ ደግሞ ያወጣቸው ህጎች አስፈጻሚ ምን ያህል ተግባራዊ አድርጓቸዋል ብሎ የክትትልና የቁጥጥር ስራ ይሰራል ማለት ነው። ስለዚህ በንድፈ ሀሳብ ደረጃ ይሄ ነው የመንግስት አደረጃጀት። እኛ ያለፍንበት የፓርላማ ሁኔታ ምን ይመስላል የሚለውን ነገር ደግሞ ማየት አለብን ማለት ነው። አሁን ዝም ብሎ ቅርጽ ብቻ ይሆንና የተጻፈ ነገር ብቻ ይሆንና ተግባራዊ በማድረግ ላይ ግን የሚያስቸግሩ ነገሮች አሉት ማለት ነው። ይሄኛ የመንግስት አወቃቀር ለምን አንደኛ ፓርቲ የፓርቲ ዲሲፕሊን የሚባል ነገር አለ። አንድ ፓርቲ በምርጫ ፖሊሲውን ለህዝብ አቅርቦ እንግዲህ ነጻ የሆነ ውድድር ተደርጎ የተመረጠ መንግስት አስፈጻሚውን ያቋቁማል፣ ፍርድ ቤትም ይዋቀራል፣ የህዝብ ተወካይም ደግሞ በህዝብ ምርጫ ይመረጣል ማለት ነው። ሶስቱ ነገሮች ማድረግ አለበት። ነገር ግን ብዙ ጊዜ እኛ ጋር ያለው የተቸነ የመጣ ነው ነገር ምንድን ነው? ሁሉንም የመንግስት ተቋማት
ፓርቲ የሚባለው አካል ተጽዕኖ ያደርጋል ማለት ነው። ስለዚህ የኢትዮጵያ ፓርላማ እኛ ያለፍንበት በተለይ ከፓርቲ ዲሲፕሊን ጋር በደንብ እንዲተሳሰር ይደረጋል እና ፓርቲው ፖሊሲዎቹን ማስፈጸም አለበት ተብሎ ስለሚታሰብ የፓርላማውንም የፍርድ ቤቱንም የአስፈጻሚውንም ሁኔታ እንትን የማድረግ ነገር አለ ማለት ነው። ስለዚህ ፓርላማ እንደ መንግስት ሳይንስነቱ በተሰጠው ህግ መሰረት ብቻ እንዲሰራ ነጻነት የሚያጣበት ሁኔታ ይፈጠራል ማለት ነው። በዚህ ምክንያት የፈለጋቸውን ነገር ለምሳሌ አስፈጻሚውን ይቆጣጠራል ይላል ህገ መንግስቱ፣ ህግ ያወጣል፣ ያ የወጣ ህግ ተግባራዊ መደረግ አለበት ይላል። ፓርላማ ደግሞ ያንን ቼክ ያደርጋል፣ ይቆጣጠራል፣ ይገመግማል፣ ውጤቶችን ሪፖርት ያደርጋል። ስለዚህ በራሱ የሚወስዳቸው እርምጃዎች ብዙ የሉትም ማለት ነው። ፓርላማ ግልጽ ነው ለአስፈጻሚው አካል ነው ይሄ ችግር አለ፣ ያልተፈጸመም የህዝቡ ጥያቄ አልተመለሰም፣ በዚህ መንገድ እነዚህ የሚሰሩ ስራዎች መሰራት ያለባቸው በጊዜና በሀብትን በደንብ ቆጣ ቢሆኑ መንገድ እየተሰሩ አይደለም የሚል ሁልጊዜ እንትን ይደረጋል። ዝም ብሎ አሁን ሰውም ግልጽ የማይሆንለት ነገር ፓርላማ ዝም ብሎ የሚቀመጥ አይደለም፣ እስከ ህዝብ ድረስ ይወርዳል። በአመት ሁለት ጊዜ የመረጠው ህዝብ ጋር ይወርዳል። እዛ ህዝቡንም ሰብስቦ ያነጋግራል። ያሉትን ችግሮች በቀደም ተከተል ይዞ ይመጣል፣ ለምክር ቤቱ ያቀርባል። እዚህ ምክር ቤት የሚደረገው ግን እነዚህ ከህዝብ የተነሱ ጥያቄዎች ናቸው። ስለዚህ እነዚህ ታይተው በአስቸኳይ መመለስ አለባቸው የሚል ፓርላማ አቋም ይዞ ያስተላልፋል። አሁን ያንን አስፈጻሚው አካል ይመልሳል ተብሎ ነው የሚጠበቀው። ያነዛ ጥያቄዎች ሳይመለሱ እንደገና ሌላ ዙር ይመጣል፣ እንደገና እንሄዳለን። አሁንም ያንኑ ጥያቄ እንደገና ተጨማሪም ጥያቄ ይዘን ፓርላማ እንመጣለን። ግን የሚመጡት ጥያቄዎች ቶሎ ከስር ከስር የሚመለሱበት ሁኔታ አይኖርም ማለት ነው። ስለዚህ ፓርላማ በትክክለኛው መንገድ ቢደራጅ ኖሮ፣ ነጻ ቢሆን ኖሮ፣ የፓርቲ እንትን ተጽዕኖ ባይኖርበት ኖሮ በግልጽ ያልተፈጸመን አስፈጻሚ ያልፈጸመውን ነገር ለምን እንዳልፈጸመ ጠይቆ እርምጃ መውሰድ መቻል ነበረበት። ይሄንን እርምጃ ሊወስድ የሚችልበት አሰራር የለውም ማለት ነው። ፓርላማው ሪፖርት ብቻ ነው የሚያቀርበው። የህዝቡን ጥያቄ እንዳለ ያቀርባል፣ ሮሮም ያሰማል፣ እንደ ህዝብ ሆኖ ማለት ነው። ብዙ ያው ፓርላማ ላይ ብዙ ዜጎች ይከታተላሉ፣ ብዙ ውይይት ይደረጋል፣ ብዙ ግምገማ ይደረጋል። እና ግን ያንን አልፈጸም ሲል መውሰድ የሚችለው እርምጃ ያን ያክል ወሳኝ አይደለም ማለት ነው። ባልፈጸመ የመንግስት አካል ላይ ፓርላማ በራሱ ቀጥታ የሚወስድበት እንትን የለው ማለት ነው። ማንዴት በህግ ብዙ በእርግጥ የበላይ ነው ይላል እንጂ ፓርላማ ስልጣን አለው የሚለው ነገር ያን ያክል በተግባር የሚታይ አይደለም ማለት ነው። መልካም። አሁንም ሌላ አድማጭ መስመራችን ላይ ይገኛል፣ ሀሳብ አስተያየት ሊሰጥ። ሄሎ ሄሎ፣ ጤና ይስጥልኝ፣ እንደምናመሻችሁ። እግዚአብሔር ይመስገን። ማንም በልከይት ነው? መምህር እንዳልክ ጌትነት ከሰሜን ጎንደር። እሺ፣ እንዴት ኖት መምህር? እግዚአብሔር ይመስገን፣ ክብሩ ይስፋ። ያው በቅድሚያ ለጣቢያውም ለፕሮግራሙም ለአንቺም ለእንግዳ ክብሮቴ ላቅ ያለ ነው። አድርሰ ያው እንግዲህ አመሰግናለሁ። አዎ፣ ያው ትልቁ የስልጣን አካል ነው ፓርላማ። አገራችን በተለይ ከ1987 አዲሱ ህገ መንግስት ከተዋቀረ በኋላ ይሄ ፓርላማ በርካታ ስራዎችን ሲሰራ ቆይቷል። ነገር ግን በተሰጠው ኃላፊነት አንጻር እኔ ሙሉ በሙሉ አቅሙን አውጥቶ ተጠቅሟል ብዬ አላስብም። በተለይ ህዝባችን ያሉበትን ተግዳሮቶችን ነቅሶ ከመውጣት አንጻርና ለእነዛ ችግሮች እንደ ተወካይነታቸው በሙሉ አቅማቸው ከመታገል እንዲሁም ደግሞ ለሀገርም ህዝብም ከማደር ውጭ በአብዛኛው ፓርላማው የፓርቲነት ባህሪ አይነት የተላበሰ ነው እና እኔ ውስንነቱን የሚጀምረው ከመቀመጫው በተለይ ብሔር ብሔረሰቦች የሚለው ህገ መንግስቱ ላይ እንግዲህ ለዘመናት ምን እንዳደረገን እናውቀዋለን። ጥያቄ አይተነዋል በአይናችን እና
አሁንም ለዛ ህገ መንግስት ማደር መቻሉ ትንሽ እንደኔ አቅሙን ማውጣቱ እንዳይተከም አድርጎታል። ሌላው ደግሞ ብዙ ጊዜ ተወከለው ለስሙላነት ይመስለኛልና አሁንም መሻሻሎች የታዩ መስሎ አይታየኝም። የፓርቲ ጥገኝነት ካወጣ የተሰጠውን ስልጣን ሙሉ በሙሉ መጠቀም ካልቻለ ከታውት ደግሞ ቢያንስ እንኳን ወንበሮቹ እኩል ተወካይነት ባህሪ ካለላቸው እርስ በርስ የጥገኝነት ከመፍጠር አንጻር ነፃ ካልሆነ እርግጠኛ ነኝ የተሰጠውን ኃላፊነት በአግባቡ ለመወጣት ይቸገራል ብዬ አስባለሁና እንደው እንደሌሎቹ በተለይ ይሄ ትልቅ የስልጣን አካል ሆኖ ፓርላማ እንደሌሎቹ ሀገራቶች በደንብ ስልጣን ተሰጥቶ አቅሮ የተሰጠውን ኃላፊነት በአግባቡ እንዲወጣ ከለውጡ በኋላ ማይተነዋል ዋቅታ መልስ ነው። አሁንም በአብዛኛው በግለሰቦችን ደረጃ በፓርቲን ደረጃ ሌላ ይቅርና እንኳን ጥያቄ የህዝቡን ጥያቄ ሮሮ ከመመለስ ከመጠየቅ ማንጻት ውስንነት አለበት እንዴ በጀምላ መሄድ ማለት ነውና ለአሜሪካ ላይ ለእንግሊዝ ሌሎች ሀገር አረጎረቤቶቻችን ለኬንያን እንኳን አይተናቸዋልና ለለውጥ እንዴት አይነት ሙክስ ያደርጉ እንደነበርና ይሄ ካድርባይነት ስሜት ወጥቶ ትክክለኛ የህዝብ ቅርንጽ እንዴ እንደምንድነው መደረግ ያለበት ምን እስከማን ይተበቃል የሚለውን ነገር ምክንያቱም ትልቁ ለውጥ መምጣት የሚችለው እዛ ያለው አካል ላይ በደንብ መስራት ሲችልና የተሰጠው ስልጣን በአግባቡ መጠቀም ሲችል ነውና እንደዚህ አይነት መዋሩ ስለመግባት እንደምንድነው ማድረግ ያለብን የሚለውን ለመጠየቅ ነው። ክብረት ይስጥልኝ እስከመጨረሻው ከእናንተ ጋር ነኝ። አመሰግናለሁ ዶክተር መሰረትም ያው ጥያቄዎችንም ሐሳብም ይያዙ ነው። አመሰግናለሁ መምህር እንዳልክ። ሰላም አምሹ ዶክተር እግዚአብሔር ያክብርልኝሽ። እርግጥ ነው ያነሳነው ሐሳብም ብዙዎችን ስሜት እየነካ ነው። ለዚህ ነው አድማጮች መስመር ላይ እየገቡ ያሉትና ዶክተር ሰምተሃል ጥያቄው ነው። ቀደምም አንተ ያነሳው ነገር ነበር በተለይ ደግሞ የፖለቲካ ጥገኝነት በጣም የሚንጸባረቅባቸው አጋጣሚዎች አሉ። እኩልነት ላይ ጥያቄ ምልክት ውስጥ የገባበት የሚሉ ሐሳቦች ተነስተዋል። ለእንዳልክ በተለይ ደግሞ እንዴት ነው የህዝብ ድምጽ መሆን የሚቻለው ምንድነው መደረግ ያለበት የሚለው ላይ ሐሳቦቱን ያካፍሉ። አዎ እንግዲህ የጥያቄውም እንዳነሱት እውነት ነው። ፓርላማ በጽንሰ ሐሳቡም በመሰረተ ሐሳቡም በቃ የህዝብ ወኪል ነው። የቀጥታ ነው የህዝብ ወክልና ይዞ የሚመጣው ወደዚህ። አስፈጻሚው በሹመት ነው ስልጣን የሚይዘው። የፓርላማ ግን በቀጥታ የህዝብ ወኪል ነው። የህዝብ ወኪልና ደግሞ በቀጥታ በቃ የህዝብን ጉዳይ ላይ ማተኩሮ መከራከር መፈታት ያለበት ችግር እንዲፈታ ፍትሃዊ የሆነ አገልግሎት እንዲሰጥ ነው። በቃ ሌላ ምንም አላማ የለውም። እንግዲህ በሐሳብ ደረጃ ከሆነ ሁሉም ከህዝብ የተመረጠ የፓርላማ አባል ይሄንን እንትን ይዞ ነው የሚመጣው፣ ይሄንን አላማ ይዞ ነው የሚመጣው። ለዛም ደግሞ ማያደርገው ጥረት የለም። እና አሁን በሁለት መንገድ መታየት አለበት ብዬ ነው ማስበውና የኢትዮጵያ ፓርላማ ያው እስካሁን ያለው ይሄኛም ያሳለፍነው ፓርላማ ዝም ብሎ ጥረት አላደረገም ወይም ደግሞ የህዝብ ኃላፊነት አይሰማውም ጊዜ ማሳለፍ ያደርገው ነው የሚጠቀመው ምንም የሚሰማው ነገር አይደለም በሚለው አልስማማም። ብዙ ጥረት ያደርግ ስለነበረ ማለት ነው። ግን ጥቂት ስነምግባር ጥያቄ ያለባቸው ደግሞ እሱ ማሁሉ እሱ ይኖራል እሱ ወደፊትም ሊኖር ይችላል። ዶክተር አንዴ አሁንም መስመር ላይ አድማጭ አለ። ሄሎ ሄሎ ሰላም ነው። እግዚአብሔር ይመስገን። ማንም በልከይት ነው የታመሻችሁ? እግዚአብሔር ይመስገን። ተመስገን ነኝ ደንበኛችሁ። እንዴት ነህ? አጣባ እንዴት አመሸ? አሁን ያነሳችሁ ሐሳብ ላይ ትንሽ አስተያየትና ጥያቄ ለማስጠት እንደመጠየቅ ነው። ይቻላል። ዶክተርም እየሰማ ነው። እሺ። የሆነ የሰይጣን ጎል በኢትዮጵያ የሳጥናኤል ጎል በኢትዮጵያ የሚል መጽሐፍ አንብቤ ነበርና የአሜሪካ ፕሬዝዳንቶች ለሀገር ለሌላም ሀገር እንጠቅማለን ምናምን ምናምን ብለው በጣም
እንትን ብለው ይገቡና እዛ ፓርላማ ውስጥ ሲገቡ ይቀየራሉ። እዛ መጻፍ ውስጥ የተካተተ ብዙ ነገር አለ። ያው ጊዜ ይፈጃል እሱን ለማብራት። እና የኛም ፓርላማ ተመርጠው የሚገቡ ተመራጮች ልክ ፓርላማ ሲገቡ ወንበሩን ከያዙ በኋላ ይቀየራሉ። ሜስ ያ የሰይጣን ጉልበት ኢትዮጵያ የሚባለው እኛም ሀገር አለ እንዴ ላለው አንዳንድ ጊዜ ማለት ነው ለራሴ። እና ቀደም ስመጣ የሆነ አደባባይ ላይ የብልጽግና ስብሰባ ነው ማፍሰር ይመስለኛል። ቡናው ተፈልቶ ምን ድንኳን ተጥሎ ምናምን ሽበጥ ብሎ ይጨፍራሉ። በቃ እንደ ልክ እንደ ሰርግ የሆነ ደስታ ነገር እንዳለ ሁሉ ማለት ነው። የኢትዮጵያ ሕዝብ ግን እዚህ ጋር በጣም ተቸግሮ እያለቀሰ ነው ያለ። እውነቴን ነው። ዘይት ተወዷል፣ ሲሚንቶ ተወዷል። 900 ብር ሲሚንቶ እኔ በጣም በጣም ገርሞኛል። በጣም የሚገርምሽ ማለት ነው ዛሬ ነው የገባ 900 ብር። ትናንትና 857 ገዝተን ነበረ፣ ዛሬ ደግሞ 900 ብር ማለት ነው። ዘይትም እንደምትሰሙት እንደምታውቁት ነው፣ ምንም ጥያቄ የለም። አዎ ትንሽ የማረጋጋት ነገሮች ግን አዎ፣ ከዘይቱ ጋር በተያያዘ የማረጋጋት ነገር እየተሰራ ነው ያለው። አሁን ያንን እያዩ እነሱ እንደዛ ሲጨፍሩ የሆነ ስሜት ገብቻለሁኝ። እኔማ አንዱን እንዴ ብልጽግና ሰርግ አስርጎ ነው እንደሚጨፍር ምናምን ስለው አንዱ ሳቀብኝና ጥሎኝ አለፈ። አሁን ለማለት ፈልጌ ነው ፓርላማ የሚገቡ ተመራጮች ትክክለኛ ህዝቡ መርጧቸው ነው ወይ የሚለውን ለመጠየቅ ነው። እሺ፣ ዶክተርም እየሰሙ ስለሆነ ምላሽ ይሰጣሉ። አዎ ይሄ ነገር ግን ትክክለኛ ምርጫ አስተውን በዚህ 27 ወይም 30 አመት አልተደረገም። ምናልባት የዘንድሮውን የተወሰነ የሐሳባችን ባይሟላም በተለይ አዲስ አበባ ውስጥ የተመረጠው ሰው ፓርላማ አላገኘም እውነት ለመናገር ማለት ነው። ይሄ ነገር ግን ትክክለኛ ምርጫ ሀገራችን ላይ አለ ወይ የሚለውን ለመጠየቅ ነው። ዶክተር ይሄን እንዲመልሱልኝ ነው። አመሰግናለሁ። አመሰግናለሁ። ተመስገን፣ እግዚአብሔር ያክብርልን። እሺ ሰምቻለሁ። ያው እየተፋጠጡ ነው ካድማጭ ጋር። ችግር የለም። አይ ጥሩ ነው፣ እንደዚህ አይነት ነገር ጥሩ ነው። ተገቢ ጥያቄዎች ናቸው የሚነሱትም። እና እንግዲህ የመንግስት መዋቅር ያው በሁለት ከፍለን ብናየው ጥሩ ነው። እንግዲህ ዘመናዊና ዴሞክራሲያዊ ስርዓት መንግስት የሚባሉት እነዚህ ሶስቱ የመንግስት መዋቅሮች በአግባቡ መደራጀት አለባቸው። እንግዲህ በአግባቡ በማይደራጁበት ጊዜ የሚታዩ ችግሮች ናቸው። ስለዚህ በዓለምም የምናያቸው ነገሮች እንግዲህ የዳበረ የዴሞክራሲ ስርዓት ላይ የመሰረቱ ሀገሮች ያለ የፓርላማ ሚናና የመንግስት አወቃቀር በእጅጉ የተለየ ነው ከኛ ሀገር ማለት ነው። ካላደጉ ሀገሮች እኛ ጋ ያለው እንግዲህ እንደምናየው ከንጉሳዊ ስርዓት ነው ወደዚህ ምርጫ ወደሚባል ነገር እንኳን እየተገባ አሁን ከንጉሱ ፓርላማ የደርግ ሸንጎ ከዛ ደግሞ የአሁኑ አትሊስት ህዝብ በህዝብ መመረጥ አለበት የሚለው ነገር እየተጀመረ ያለበት የመጣበት ሁኔታ ነው ያለው። ስለዚህ የዴሞክራሲ ስርዓት ግንባታ ረጅም ጊዜ የሚፈጅ ነው። እየተሻሻለ ሌሎቹ ሀገሮች ሰለጠኑት ሀገሮች ደረሱበት ላይ መድረስ ነው። ስለዚህ ሂደት ነው። በአንድ ጊዜ የተሻለ ስርዓት መገንባት በጣም ያስቸግራል። ነገር ግን ማፋጠንና ማዘግየት ደግሞ ራሱ ያለው የፖለቲካ ሁኔታ ይወስነዋል ማለት ነው። እና የእኛ ሀገር ፓርላማ የእኛ ሀገር የመንግስት ስርዓት ራሱ መጀመሪያ ስርዓቱ ነው በደንብ መደራጀት ያለበት መገንባት ያለበት። ኢንስቲትዩሽንስ የሚባለው ነገር በጣም ወሳኝ ነው። ካልሆነ በደንብ ካልተደራጀ በደንብ በህግ ካልተወሰነ የይስሙላ ነው የሚሆነው። በቃ የይስሙላ ይሆናል። እና እስካሁን ያለውን ነገር እኮ አሁን በኢህአዴግ ዘመን እስካሁን እስከዚህ አዲሱ ፓርላማ እስከ ቅርቡ ጊዜ እስከተደራጀው ፓርላማ ድረስ ያለውን እኮ ህዝቡም ተችቶታል፣ ምሁራን ተችቶታል። በአጠቃላይ ያለው ችግር ምን እንደሆነ ተገልጿል። በቃ እኛም ደግሞ እዛም ውስጥ ሆነን ስንል የነበረው ነገር ትክክለኛ የህዝቡን ችግር ሊፈታ የሚችል ጥሩ ቁመና ያለው ኢንስቲትዩሽን አይደለም የፓርላማ
ማሻሻያ የሚጠይቅ ብዙ ነገር አለ፣ ለውጥ የሚፈልግ ነገር አለ። ስለዚህ የህግም የተቋምም ኢንዲፔንደንት የሆነ ነፃ የሆነ የመንግስት መዋቅር መኖር አለበት ማለት ነው። ነፃ ፍርድ ቤት መኖር አለበት፣ ነፃ ፓርላማ መኖር አለበት። አስፈጻሚው ደግሞ የራሱ ሚና ብቻ የሚወጣ መሆን አለበት ነው። በዚህ ደረጃ ላይ አይደለም እኛ የመጣንበት። መልካም ዶክተር፣ ወደ ኢትዮጵያ ታሪክ ደግሞ ንምጣ። ቀደምም እንደ መጀመሪያ አካባቢ እያነሳሳ ነው ነበረ፣ በመጽሐፉ ላይም እያነበብኩት ነበረ። የኢትዮጵያ ታሪክ አብዛኛው አሻሚ ናቸው፣ የጋራ ታሪኮች አልነበሩንም የሚሉ ወገኖች አሉ፣ የጋራ ታሪኮች ነበርን ብለው የሚያስቡ ወገኖች አሉ። የኢትዮጵያ ታሪክ የጋራ ታሪኮች የለንም ብለው የሚያስቡት ሰዎች የጋራ ታሪክ ቢኖረን ኖሮ ዛሬ ላይ የተፈጠሩ ነገሮች፣ ውጥረቶች አይፈጠሩም ነበረ ይላሉ። የጋራ ታሪክ አለን ብለው የሚያስቡት ደግሞ የጋራ ታሪክ አለን ግን ታሪኩን ያጠፉት እነዚህ የዘውግ ጸሐፊዎች ናቸው ብለው ያምናሉ። ስለዚህ ሀሳብ ምን የሚሉን ነገር አሉት? እንግዲህ የፓርላማንት ላይ ግን ትንሽ ከጥያቄውም አኳያ ትንሽ ምንድን ነው ወደፊት መሆን ያለበት የሚለውንም ነገር ትንሽ ጨንትን ብዬ ጨምሬ ባልፍ ይሻላል። ወደዚህ ይቻላል እና ገና ወደፊት የሚጠበቅ ነገር ነው ይሄ። ትክክለኛ የፓርላማ ቁመና የፓርላማ ተቋም ለመመስረት አሁን በለውጡም ብዙ የታዩ ነገሮች አሉ። በምርጫ ከምርጫ ማቋያ ቢሆን ያለፈው ምርጫና አሁን በቅርቡ የሆን የተደረገው ምርጫ ልዩነት አላቸው። እንግዲህ የተሻለ ነው የሚሄደው ማለት ነው። የተሻለ ትንሽ የህዝብ ተቀባይነትን እያገኘ ህዝብ በትክክል እየመረጠ የመረጠውን አካል ደግሞ ሊቆጣጠር የሚችልበት ሁሉ ስልጣን እየተሰጠው የሚሄድበት ስርዓት መገንባት አለበት። አስፈጻሚ የራሱን ተልእኮ የሚፈጽምበት፣ ፓርላማው የራሱን ተልእኮ የሚፈጽምበት፣ አስፈጻሚ ባልፈጸመበት ጊዜ ተጠያቂ የሚያደርግበት ፓርላማው ራሱ ተጠያቂ የሚያደርግበት። ለምሳሌ ባለፈው የፓርላማው አባል የተሳደቡ የፓርላማ አባላቶች ነበሩ በተከታታይ የአዲስ አበባ ልጅ፣ እንዲሁም ደግሞ የሴቶችን ክብር በሚነካ መልኩ የተናገሩም ሌላ አባል ነበሩ። ከእሱ ጋር በተያያዘ እንደውም የባልደራሱ ሁላ ደብዳቤ ያስገባበት ሁኔታ ነበረ። ይጠይቁልን፣ በህግ ይጠይቁ ሁላ ተብሎ እስከዛ ደረጃ ድረስ መድረስ ይቻላል ማለት ነው። እሱ ወይ አሁን በፓርላማ ደረጃ እንደ ተቋም ያለውን ነገር ነው እንምናየው። በዛ ውስጥ የግል የተለያዩ የስነ ስርዓት ችግሮች ያሉባቸው አባላት ሊኖሩ ይችላሉ። እነሱ ደግሞ የሚስተካከሉበት የራሱ የሆነ የፓርላማ ተቋማዊ ስራ አለ። ፓርላማው መጠየቅ ይችላል። አዎ መጠየቅ ይችላል። የራሱ የደንብ አለው፣ መመሪያ አለው። አባላት መጠበቅ እና መከተል ያለባቸው ስርዓቶች አሉ። እነዚያን በደንብ እያስተካከሉ የሚሄዱበት ፓርላማ የራሱ ስርዓት አለው ማለት ነው። እስከ እንትንም ድረስ ይሄዳል ማለት ነው። ፓርላማ በጣም የማይስተካከል ወይም ደግሞ የፓርላማን ዲስፕሊን የጣሰ ሁኔታ ላይ በሚደረስበት ጊዜ እስከ መረጠው ህዝብ ድረስ አውርዶ ሊያቀርብ የሚችልበት ሁኔታ ህዝቡ ራሱ ቀርቦለት አምኖበት አንተ አትወክለንም ብሎ በሌላ የሚተካበት ሁሉ ደረጃ አለው በህግ ማለት ነው። እዚህ ባለው ግን ፓርላማ ውስጥ ባለው ደግሞ ኢትዮጵያ ውስጥ ግን ዶክተር ተግባራዊ ሆኖ ያውቃል? ተግባራዊ ሆኖ ያውቅም፣ ግን መደረግ ያለበት ነገር ነው። አሁን እዚህ ህገ መንግስት አሁኑም ህገ መንግስት ላይ ይሄ አለ፣ ተግባራዊ ያልተደረገምና ነው እንጂ ይህ ወጣ ያለ የዲስፕሊን ችግር ካለ ለህዝብ የፓርላማውን ምንትን የማይጠብቅ ከሆነ ይስተካከላል። የማይስተካከል ከሆነ ደግሞ እስከ ማስገለል ድረስ ወይም ደግሞ የሪኮል የሚባል የፓርላማ ስርዓት አለ። ወደ መረጠው ህዝብ ይሳብና ካልተስተካከለ የሚቀየርበት ሁኔታ ሁሉ አለ። ያ ተግባራዊ መደረግ አለበት እና የወደፊቱ ፓርላማ አሁን ያለውን ፓርላማ የለሁበትም፣ ግን ምንድን ነው ህዝቡ መታገል ይኖርበታል። በቃ የሀገራችን ፓርላማ እኔ ባለኝ በቃ የምፈልገውና የምመኘው ነጻ የሆነ ፓርላማ ሊኖር ይገባል። በቃ የህዝብን ጥያቄ እንዲመለስ መታገል አለበት። የማይመለስበት ሁኔታ ሲኖር ደግሞ ራሱ እርምጃ ሊወስድ የሚችልበት ብቃት ተቋማዊ እንትን ሊኖረው ይገባል፣ ነጻነት ሊኖረው ይገባል ነው። ስለዚህ ይሄ የለም እስካሁን። ይሄ በሌለበት ፓርላማ ያው ሁሉም ሰው እንደሚያውቀው ብዙ ክርክር ይደረጋል፣ ብዙ ችግር ይነሳል እዚያ ውስጥ። ነገር ግን
ሪፖርት ከማቅረብ ያለፈ ራሱ እርምጃ የሚወስድበት ምንም እንትን አልነበረው። ከላይ በፓርቲ ይያዛል፣ በውስጡ ደግሞ ራሱ ህግ አውጥቶም ደግሞ ያልፈጸመውን አካል ሊጠይቅ የሚችልበት ሁኔታ የለም ማለት ነው። ስለዚህ በጣም ደካማ የሆነ ህግ ነው ክማር የፓርላማው እንትን ማለት ነው። ይያዛል በቃ ወጣ ያለ ሀሳብ ስታቀርቢ ወደ ፓርቲ ነው የሚሄደው። ስለዚህ ይሄ በመሆኑ ምክንያት ነው የፓርላማ ሚና በትክክል ተግባራዊ ሳይሆን የቀረው ነው። ይሄ ተገምግሟል። የሚቀጥለው ፓርላማ ግን አሁን ያለው ፓርላማ አዲስ ነው። በእርግጥ አሁን እንደ ነው ለማለት ያስቸግራል። ግን ካለፈው ፓርላማ ደግሞ አሁን ይሄ የተሻለ ይሆናል ተብሎ ነው የሚጠበቀው። እኔም እንደዛ ተስፋ አደርጋለሁ። ግን በሂደት የሚስተካከሉ ብዙ ነገሮች አሉት ማለት ነው። አንደኛ ለውጥም ማየት እንችላለን። አሁን ፓርላማ ውስጥ አይገደቡም ሀሳብ አሁን ማለት ነው። ይሄ የተሻለ ነገር ነው ካለፈው። ሰው የፈለገውን ጥያቄም ሀሳብም ያቀርባል። ለምንድን ነው የእኔ ወከለ የህዝብ ጥያቄ ለምንድን ነው ያልተመለሰ ብሎ እንደፈለገ እንትን ሊያደርግ ይችላል ማለት ነው። ይሄ ጥሩ ጅምርና መሻሻል የሚታይበት ነው። ግን ራሱ እርምጃ ሊወስድ የሚችልበት ደግሞ ጠንካራ አቋም ላይ መድረስ አለበት ነው። የዴሞክራሲ ሂደቱ እንደዚህ እያለ ነው ወደ ተሻለ ነጻ የሆነ የመንግስት አደረጃጀትና ኢንስቲትዩሽን ሊፈጠር የሚችልበት ሁኔታ የሚፈጠረውና ወደፊት ሁሉም ለዚህ መታገል አለበት የሚል ነገር ነው ያለኝ እንጂ እስካሁንማ ችግር እንዳለ ያለበት እንደሆነ ሁላችንም እናውቃለን ማለት ነው። መልካም። ወደ የቅድሙ ሀሳብ ደግሞ ስንመለስ ያው ከሰዓት ጋር ሽሚያም ስለሆነ ነው ዶክተር እያጣደፍኩት ያለሁት። ኢትዮጵያ የጋራ ታሪክ አላት ወይ የሚለውን ሀሳብ አንስቼ ነበረ። የላትም ብለው የሚያስቡ ሰዎች አሉ፣ አላት ብለው የሚያስቡ ሰዎች አሉ። መጽሐፉ ላይ ደግሞ ሳነብነኝ የዘውግ ጸሐፊዎች አሁን ላለንበት ተጠያቂ ናቸው ወይ የሚል ሀሳቦችን ጥያቄ ይፈጥርብኛል። ስለዚህ ሀሳብ ምን የሚሉ አለ? በመጀመሪያ ደረጃ ኢትዮጵያ የጋራ ታሪክ አላት ወይስ የላትም? የእርስዎ መልስ ምንድን ነው? ባጭሩ የጋራ ታሪክና የጋራ እሴት አላት ብዬ ነው ወደ ዝርዝር ሀሳብ የምገባው ማለት ነው። የጋራ ታሪክ ካላት ለምንድን ነው ዛሬ ላይ ይሄ መከፋፈሉ? ምኑ የመጣበት ምክንያት ምንድን ነው? የታሪክ ጸሐፊዎቻችን ችግር ነው ወይስ ደግሞ የዘውግ ታሪክ ጸሐፊዎች ስለነበሩ ነው? ምንድን ነው የችግሩ መነሻ? እንግዲህ እኔ አሁን እንደ ወደዚህ ወደ ስነ ጽሁፍ ወደ መጽሐፍ ሁኔታ የገባሁት እንደ በቀላሉ ነው የገባሁት እና ይቺ የመጀመሪያዋን መጽሐፍ አካባቢ ስፔሲፊክ የሆነች እንትን ነው ስነሳ ማለት ነው ስጀምር እዚ አካባቢ እንደው ከንት አነሳሴ እንዴት እንደሆነ ብገልጽልሽ፣ እዚያ የኛ አካባቢ አንጾኪያ ገምዛ የሚባል አገር ነው። ወደ ሰሜን ሸዋ ነው። ሰሜን ሸዋ ነው፣ በአማራ ክልል ሰሜን ሸዋ የሚገኝ አንጾኪያ ገምዛ የሚባል ወረዳ ነው። እዚያ ወረዳ ላይ ብዙ ለየት ያሉ እንትኖች አሉና አንጾኪያ የሚለው ራሱ ኢንዲጂነስ አይደለም። ለኢትዮጵያ ውስጥ አንጾኪያ የሚባል የለም። ሌላም ቦታ እንግዲህ መካከለኛው ምስራቅ ነው አንጾኪያ የሚባል አገር ያለው ማለት ነው። ሶሪያ የሚባል አለ እዚህ የሆነኛ ወረዳ ላይ፣ ኤፍራታ የሚባል አለ፣ ኤፌሶን የሚባል አለ። እንግዲህ ብዙ ናቸው። ወደዚህም ስንመጣ ብዙ ደብረ ሲና፣ ደብረ ዘይት ምናምን፣ ናዝሬት የሚባሉ አሉ በሀገራችን እና እዚ አካባቢ ላይ ግን አንጾኪያ፣ ሲራክ የሚባሉ ስሞች ናቸው ያሉት የኛ ወረዳ ማለት ነው። እና ይሄ እንዴት ሊሆን ቻለ ነው የኔ መነሻ ማለት ነው። እኔ ያው በእንትኔ በስም በባህሬ እነዚህን ተፈጥሮዊ የሆኑ ነገሮችን አደንቃለሁ። የአካባቢውን ተፈጥሮ ሀገራችን ሲራክ ተራራንም እያየሁ እና እነዚህ የተፈጥሮ እንትኖች ትንሽ ይወስዱኛል። እና ከዛ ጋር ተያይዞ ደግሞ ሲራክ የሚባለው ተራራ ያሁን ሰዎቹ እንደሚሉት ሲራክ ተራራ የሆነ እስራኤል ሀገር ውስጥ ወይም እዛ መካከለኛው ምስራቅ ያለ ተራራ ነቢዩ ሲራክ የሚባል ታሪክ አለ። እንደዚህ ከሃይማኖት ጋር የተያያዙ እንትኖች ብዙ አሉ እና ሲራክ የተባለው ራሱ ዝም ብሎ አይደለም። አንጾኪያም የተባለው ዝም ብሎ አይደለም። ኤፍራታ፣ ሶሪያ እነዚህ የሚባሉ ነገሮች እነዚህ ነገሮች ምክንያት ይኖራቸዋል እና ምንድን ናቸው የሚል ጥያቄ ነው በእኔ ውስጥ እንትን ያለው እና እነዚያን ለመረዳት ሰዎችን ማነጋገር ነው የመጀመሪያው። ይኔ በዛ ወረዳ ውስጥ ያለውን እነዚህ ለየት ያሉ ነገሮች ከየት መጡ፣ ማን ነው እንደዛ ያላቸው የሚለውን ነገር ለማወቅ ነው የጀመርኩት እንጂ ብዙ ታሪክ ለመጻፍ አስቤ አቅጄ አይደለም ወደዚህ የገባሁት። እና ይሄን ነገር በእድሜ የገፉ ሰዎችን ሀሳብ ወሰድኩኝ እና ትክክለኛው ታሪክ ያለውም እነሱ ጋር ነው። አዎ ከእነሱ ወሰድኩና
ሳይው አሁን እነሱ ከአንዳንድ ከመያቸው ከመነባቸው የኢትዮጵያ ታሪኮች ጋራ ሚያዙ የሚተሳሰሩ ነገሮች ደግሞ አሉ እዛ ውስጥ ሰዎቹ የሚነግሩኝ ማለት ነው። ከዛ እዛ መጨረስ አልቻልኩም የሰዎቹን ሐሳብ ይዤ እንትን መደምደም አልቻልኩምና አሁን ሁለተኛ ስቴፕ ወዳልፈለኩት እንትን የገባሁት ወዳልተዘጋጀሁበት የገባሁት ይህ የታሪክ መጽሐፍት ምን ይላሉ ነው። የኢትዮጵያ የታሪክ መጽሐፍት ምን ይላሉ? እና እነዚህ አሁን ያነጋገርኳቸው እድሜ ባለጸጋዎች ከመጽሐፍ ቅዱስ ጋራ ከአክሱም ጋራ ከአጠቃላይ ከመካከለኛው ምስራቅ ጋራ እያያያዙ ነው የሚነግሩኝ። እና ይህ ነገር እንደዛ ከሆነ እዚህ ያሉት የኛ በእድሜ የገፉ ሰዎች እንደዛ ካሉ ይሄ ታሪክ መጽሐፍት ምንድን ነው የሚሉት ስለዚህ ጉዳይ ብዬ ወደ ማንበብ ገባሁ። ስለዚህ የኢትዮጵያ የታሪክ መጽሐፎችን ማንበብ ጀመርኩ። በቃ እነዚህ ትልልቆቹ የታሪክ ጸሐፊዎች የጻፏቸውን ማንበብ ጀመርኩና ስለ ሸዋ ታሪክ ሳነብ ሰፋ ወደ አክሱም ይዞኝ ሄደ። ስለዚህ የአክሱምን ታሪክ የግድ ማንበብ አለብን። ከዛ የዛጎዬ ደግሞ ወደ ዛጎዬ መለሰኝ። እንደገና ደግሞ ከአክሱም ወደ ዛጎዬ ገባሁ። ከዛ ተመልሶ ወደ ሸዋ መጣ። ወደ ሸዋ መጥቶ ደግሞ አጠቃላይ የኢትዮጵያ ታሪክን ተመልሶ በቃ እንደዚህ ተዘረጋ። እንደንትን በዚህ ላይ በጣም በርካታ የታሪክ ጸሐፊዎች አሉ። እና በዚህ ምክንያት ነው እኔ ወደ እንደዚህ አይነቱን ነገር ጸሐፊ የጸሐፊዎቹን የጻፉትን ሀሳብ አይቼ ሳስብ የተለያየ እንትን ነው ያለው፣ የተዘበራረቀ ታሪክ ነው ያለው። እና ያንዳንዶቹ በትክክል የሚያስቀምጡበት እንትን አለ፣ የታሪክ ሂደት አለ። እኔ በነገራችን ላይ ስለ ኢትዮጵያ የተጻፈውን ማንኛውንም የታሪክ መጽሐፍ በአድናቆትና በእንትን ነው በክብር ነው የማያቸው። ምክንያቱም እዛ ውስጥ ገብተሽ አንብበሽ ልክ የሆነውንና ልክ ያልሆነውን ጥናትም ካስፈለገ እዛ ውስጥ ገብቶ አጥንቶ አይ ይሄኛው ትክክል አይደለም ይሄኛው ነው ትክክሉ ማለት የምትችው ስታነቢ ነው። ስለዚህ እንደታነቢ ያደርግሻል የተለያየ ሀሳብ ሲመጣ። ስለዚህ ተክለጻድቅ መኩሪያ የራሳቸው የሆነ የታሪክ እንትን አላቸው፣ ፍሰት አላቸው። ከየት ተነስተው የት እንደደረሱ የኢትዮጵያን ታሪክ የሚያስቀምጡበት ሁኔታ። የውጭ ጸሐፊዎችም አሉ፣ የውጭ ጸሐፊዎችም አሉ፣ እነሱም የጻፉበት ሁኔታ አለ። እነ ፕሮፌሰር ፍቅሬ ቶለሳ የጻፉበት መንገድ አለ፣ አውድ አለ። እነ ፍስሐ ያዜ የጻፉበት አውድ አለ። እነ ፕሮፌሰር ላጲሶ የጻፉበት የራሳቸው የሆነ ነገር፣ በጣም በርካታ የሆነ የአጻጻፍ ስልት አለ። እና አንዳንዶቹ ከእምነት ጋር በተያያዘ መንገድ ይጽፋሉ። አጠቃላይ የሃይማኖታዊ ጸሐፊዎች ናቸው። ትክክለኛም ታሪኩ ይሄ ነው ብለው ከመጽሐፍ ቅዱስ እና ከቁርአን ጋርም አያይዘው ይጽፋሉ ማለት ነው። መልካም። በነገራችን ላይ ዶክተር፣ ይሄ የክፍል አንድ ፕሮግራማችን ነው። በጣም ብዙ ያላነሳናቸው ያልተነኩ ሀሳቦች አሉ። መጽሐፉንም በደንብ በትንትን አድርገን የምናወራባቸው። በነገራችን ላይ የፕሮግራማችን መነሻ በተለይ ደግሞ ሸዋ አንጾኪያ ገምዛ መጽሐፍ ነው። እሱ ውስጥ ያነበብኳቸው ታሪኮች ወደ መሬት ሲወርዱ፣ ከመጽሐፍነት ወደ መሬት ሲወርዱ አሁን ላለንባቸው ነገሮችም መፍትሄም ጥያቄ ምልክትም የፈጠሩብንን ነገሮች አጽድተን ለማለፍ ነው። ምክንያቱም ረከቦት ሀገራዊ ጉዳይ ላይ ስለሚሰራ ማለት ነው። ለዛ ነው ከአድማጮች ፊት በክፍል ሁለት ፕሮግራም አድማጮችም እያዩ ነው፣ ጥያቄ እየጠየቁ ነው በስልክ። ስለዚህ ሰኞ 10 ሰዓት ላይ ክፍል ሁለት እንቀጥላለን ወይስ ወደ ሐሙስ ማታ ላይ ይሁን? ሰኞ ከአስር እስከ ስለዚህ ያው ከአድማጮች ፊት ቃል አስገብቻቸዋለሁ። ለነገሩ ችግር የለውም፣ አድማጮች እስከፈለጉ ድረስ ድጋሚ ማመላለስ እንችላለን። ኧረ ችግር የለም። ስለዚህ በክፍል ሁለት ብዙ ሀሳቦች እናነሳለን። ባነሳናቸው ሀሳቦች ላይ ጥያቄ አስተያየት ካላችሁ በዩቲዩብ፣ ፌስቡክ፣ ቴሌግራም ላይ በአዋሽ ኤፍኤም 90.7 ላይ ታገኙናላችሁ። በተጨማሪ ደግሞ በ0911 47 12 35 ላይ ልታገኙን ትችላላችሁ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቴክኒኩ ስንታየው ለማ ፕሮግራሞችን በጥራት ወደ እናንተ እየተቆጣጠረ አድርሶናል። ስንቴንም እናመሰግናለን፣ ምርጥ ቴክኒሻናችን። ፕሮግራማችን እዚህ ላይ ተጠናቋል። ከቀሪ የአዋሽ ኤፍኤም 90.7 ፕሮግራሞች ጋር አብራችሁ ቆይታ አድርጉ። በዩቲዩብ ላይም ዜናዎችን፣ አዳዲስ ፕሮግራሞችን ታገኛላችሁ።
ሰላም ለሀገራችን ሰላም ለኢትዮጵያ ሶራ ማስተዋቂያና ህትመት ከአዋሽ ኤፍኤም 90.7 ሬዲዮ ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ረከቦት በማህበራዊ ጉዳይ ላይና በኪነ ጥበብ ላይ የሚያተኩር ልዩ የሬዲዮ ፕሮግራም ረከቦት